ሌላኛው ስለ ፖርትፎሊዮ ኤንድ ሪስክ ዳይቨርሲፊኬሽን ነው የምናወራው። ሶ when we say portfolio ስንል it is the collection or a group of investment asset ነው። ለምሳሌ እኛ ብዙ ቦታ ኢንቨስት ልናደርግ እንችላለን። ባንክ ላይ፣ ኢንሹራንስ ላይ፣ ሪል ስቴት ላይ ወይም ኤዱኬሽን ኢንዱስትሪዎች ላይ ኢንቨስት ልናደርግ እንችላለን። ስለዚህ እኚህ ሁሉ ኢንቨስትመንቶች ሲሰበሰቡ ምን ይባላል? ፖርትፎሊዮ እንለዋለን። we have a portfolio ካልን we have an investment on different area ማለት ወይም on different group investment በአንድ ላይ ሲሰበሰቡ ነው ፖርትፎሊዮ የምንለው ማለት። ለምንድነው ፖርትፎሊዮ የሚያስፈልገን? rather than investing on a single rather than focusing on a single investment, if we invest on diversified or large amount of investment groups, we can reduce the risk ማለት። ምክንያቱም የኢንቨስትመንታችን ዳይቨርሲፋይድ ባረግነው ቁጥር ከፋፍለን ብዙ ቦታ ኢንቨስት ባረግን ቁጥር ሊያጋጥመን የሚችለውን ሰፈር ልናረጋውን ሪስክ ምን እናረጋዋለን ማለት ነው መቀነስ እንችላለን ማለት። if you hold only one asset and asset ወይም አንድ ኢንቨስትመንት ብቻ ብለን you suffer a loss if that rate of return out to be very low ማለት። ለምሳሌ አንድ ኢንቨስትመንት ብቻ ካለን ያ ኢንቨስትመንት በሆነ ችግር ምክንያት ሬት ኦፍ ሪተርኑ ሎ ከሆነ በቃ ሎስ ሰፈር እንዳደረግን ወይም ደግሞ ምንም አይነት ሪተርናችን ይቀንስብናል። ነገር ግን በተለያዩ ቦታዎች ላይ ኢንቨስት የምናደርግ ከሆነ የአንዱ እንኳን ኪሳራ ቢያመጣ በአንዱ እያካካስ ነው ሪስካችንን ምን ማድረግ እንችላለን? ማጥፋት ወይ መቀነስ እንችላለን ማለት። ያ የምናደርግበት ሜትድ ምን ይባላል? ዳይቨርሲፊኬሽን ይባላል። it can be reduced risk ማለት። and risk and return of individual assets should be analyzed in terms of how they affect the risk and return of the portfolio in which they are included. ስለዚህ አሴቱ ኢንቨስትመንቶችን በተለያዩ በአንድ ቦታ ሰብስበን ፖርትፎሊዮ የምንል ከሆነ ከዚህ በኋላ እያንዳንዱ ኢንቨስትመንት ለየብቻው ሳይሆን ሪስክ ኤንድ ሪተርን የሚሰራለት ፖርትፎሊዮ ጋር ካለው ሪስክ ኤንድ ኢንቨስትመንት። ለምሳሌ ቀደም እንዳልኳችሁ ባንክ ጋር ኢንቨስትመንት ቢኖረን፣ ኢንሹራንስ ጋር ኢንቨስትመንት ቢኖረን ኤንድ ሪል ስቴት ጋር ኢንቨስትመንት ቢኖረን ስንሰበስባቸው ምን ይባላል? ፖርትፎሊዮ እንላለን። በባንኩ ብንከስር በሪል ስቴቱ ልናተርፍ እንችላለን። በሪል ስቴቱ ብናተርፍ እንደዚህ ነው ፖርትፎሊዮ። ስለዚህ ከዚህ በኋላ ሪስክ ኤንድ ሪተርን ስንሰራ የእያንዳንዱን አይደለም የምንሰራው። እያንዳንዱ የምንሰራው ከምኑ አንፃር ነው የምናየው? ከፖርትፎሊዮ ከሶስቱም የኢንቨስትመንት ኤሪያዎቻችን አንፃር ነው ኮምፔር ያደረግን መስራት ያለብን ማለት ነው። ለዚህ ነው the goals of financial management should be create efficient portfolio የምንለው። የፋይናንሻል ማኔጅመንት ሌላኛው ጎል ምንድነው? they should be create efficient portfolio. when you say efficient portfolio, maximize the return from a given level of risk or minimizing the risk for a given level of return. ስለዚህ በተቻለው አቅም ሪተርንን ከፍ ማድረግ ዜን ወይም ደግሞ ሪስክን ምን ማድረግ ሚኒመም ሪስክ መውሰድ ማለት ነው። so maximizing the rate of return for a levels of risk በቻለው አቅም በሬት ኦፍ ሪተርናችንን ከፍ ማድረግ ሪስኩ ከፍ ሳይል ወይም ደግሞ a minimum risk for a given level of return ማለት ነው። ስለዚህ እኚህን በማድረግ ኤፊሽንት ፖርትፎሊዮን ማምጣት እንችላለን። ዜን expected return on portfolio ቅድም ያየናት expected return አንድ አሴት ብቻ ቢኖረን ነበር። አሁን ደግሞ ፖርትፎሊዮ ካልን ብዙ አይነት ኢንቨስትመንት አለ። በዚህ ጊዜ ደግሞ expected return on portfolio ለመስራት ደግሞ the summations of proportion ወይም weighted proportion multiplied by expected return on individual investment ማለት ነው። ስለዚህ proportions of portfolio HW የምትወክልን ወይም weighted property proportionን የሚወክልልን and K ባሩ ደግሞ expected return for individual asset የእያንዳንዱን asset expected return ይወክልናል። and ደግሞ numbers of asset ምን ያክል asset አለ 3 asset 2 asset 4 asset ካለ ሰሜሽኑን በዛው ልክ ይሆናል ማለት ነው። ለምሳሌ እስቲ በኤግዛምፕል እንይ consider a portfolio of 3 stocks ላይ 3 አይነት ስቶኮች አሉ ወይም 3 አይነት ኢንቨስትመንቶች አሉ። ኢንቨስትመንት A ኢንቨስትመንት B and ኢንቨስትመንት C ማለት then expected return ናቸው። ለየብቻ expected return ስንሰራላቸው ደግሞ ከA ልናገኝ የምንችለው ስንት ነው ብለናል? 16 ከB 12 ከC ደግሞ 20 expected return አለ። then a portfolio consisted ይላል ከፖርትፎሊዮ ከአጠቃላይ ኢንቨስትመንት ውስጥ የA የያዘው ድርሻ ስንት ነው?
50%ን ኤ ነው የያዘው ከአጠቃላይ ፖርትፎሊዮ ኢንቨስትመንት ውስጥ ቢ ስቶኩ ደግሞ 25%ን ይዛል ከአጠቃላይ ኢንቨስትመንት ውስጥ ደግሞ የሲ ስቶክ የያዘው ድርሻ ወይም ፕሮፖርሽኑ ደግሞ ምን ያክል ነው 25%። ስለዚህ ከጠቅላላ ኢንቨስትመንት ውስጥ የኤ ስቶክ 50%፣ የቢ 25%፣ የሲ 25% ይዟል። ስለዚህ በዚህ ጊዜ what is expected return on portfolio ነው የተጠየቅነው። ስለዚህ expected return on portfolio ለማግኘት ምን እናደርጋለን? የኤ ዌይትዱ ስንት ነው? W ማለት ነው። የኤ W 50% አይደል? ከጠቅላላ ኢንቨስትመንት ውስጥ ይሄ 50% ዌይቱ ወይም ፕሮፖርሽኑ 50% ነው ሲባዛ ምን ያክል ነው? የኤ ኤክስፔክትድ ሪተርን ምን ያክል ነው? 16% ሲደመር የቢ ዌይቱ ስንት ነው? ቢ ከጠቅላላ ኢንቨስትመንት ውስጥ የያዘው ዌይት ምን ያክል ነው? ፕሮፖርሽን የወሰደው ምን ያክል ነው? 25% ነው። ዜን መልቲፕላይድ ባይ ከቢ የምንጠብቀው ኤክስፔክትድ ሪተርን ደግሞ ስንት ነው? 12 ነው። ሲደመር ሲ ከጠቅላላ ኢንቨስትመንቱ የያዘው ደብሊው ዌይቱ ስንት ነው? 25% ነው። ዜን ከሲ የምንጠብቀው ኤክስፔክትድ ደግሞ ስንት ነው? 20% ነው። ስለዚህ ስናባዛው ስንት ይሆናል ማለት ነው? 16% ይሆናል። ምን ማለት ነው? ከሶስቱ ኢንቨስትመንቶቻችን ኤክስፔክትድ የምናደርገው ፖርትፎሊዮ ኢንቨስትመንታችን ምን ያክል ነው ማለት ነው? ኢንቨስት ካደረግነው ውስጥ 16%ቱ እንደ ሪተርን ይመጣል ብለን እንጠብቃለን ማለት ነው። ስለዚህ ብዙ አሴቶች በሚኖረን ሰዓት ፖርትፎሊዮ ኤክስፔክትድ ሪተርን በዚህ መልክ እንሰራለን ማለት ነው። ነገር ግን ሪተርን ብቻ ሳይሆን ፖርትፎሊዮ ቅድም እንዳለ የተለያዩ አሴቶች ጋር የተለያዩ ኢንቨስትመንቶች ሪተርን እንደሚያመጡልን ሁሉ የተለያዩ አሴቶችን ወይም ኢንቨስትመንቶችን ስንይዝ ደግሞ ሪስክ አለ። ፖርትፎሊዮ ሪስክ እንለዋለን። ያንን ደግሞ depend not only the risk of individual security or asset but also the correlation between their return ማለት። ስለዚህ እነዚህ ኢንቨስትመንቶች ቅድም ያላየናቸው ለምሳሌ ባንክ ቢሆን፣ ኢንሹራንስ ቢሆን፣ ሪል ስቴት ቢሆን በእያንዳንዳቸው ምን አላቸው? ሪስክ አላቸው። ስለዚህ ያ ሪስክ ምን ይፈጥራል? ፖርትፎሊዮ ሪስክ ይፈጥራል። ዜን ደግሞ አንዱ አሴት ከሌላኛው አሴት አንደኛው ኢንቨስትመንት ከሌላኛው ኢንቨስትመንት ጋር ኮሪሌሽን አለ ወይ አብሮ ያድጋሉ። ለምሳሌ ባንኪንግ ኢንዱስትሪው ሲጎዳ አብሮ ኢንሹራንስ ይጎዳል። ኢንሹራንሱ ሲጎዳ ኮንስትራክሽን ኢንዱስትሪው ይጎዳል። ስለዚህ እንደዚህ አይነት ኮሪሌሽንም ሊኖራቸው ይችላል። ለዚህ ነው ኮሪሌሽን ስንል ኮሙቭመንት የምንለው measure the degree of linear relationship between two variables such as return on asset move together። ለምሳሌ ፋይናንሻል ኢንዱስትሪው ላይ ጥሩ ነገር ካለ ከባንክ የምናገኘው ትርፍም ከኢንሹራንስ የምናገኘው ትርፍ አብረው ይሄዳሉ። ይሄ ኮሪሌሽን እንለዋለን። ሙቭ ቱጌዘር አብረው ይሄዳል። ወይም ደግሞ ምን ሊሆን ይችላል? ኔጌቲቭሊ ኮሪሌትድ ሊያደርጉ ይችላል። ለምሳሌ የኮንስትራክሽን ኢንዱስትሪው ሲዳከም የባንክ ኢንዱስትሪው ከፍ ሊል ይችላል። ኦር ሰምቲንግ እንደዚህ አይነት ኔጌቲቭ ሪሌሽንሺፕ ሊኖራቸው ይችላል ማለት ነው። ዜን ይሄ ኮሪሌሽን ግን በስንትና በስንት ውስጥ ነው? ቴክ ኤ ነምበር ቫልዩ ዳት ሬንጅ ፍሮም ፖዚቲቭ ዋን ኤንድ ኔጌቲቭ ዋን። ስለዚህ ኦልዌይስ ኮሪሌሽንሺፕ ቢትዊን ኢንቨስትመንት ኦር አሴት በአንድና በፖዚቲቭ ዋን እና በኔጌቲቭ ዋን መካከል ነው የሚሆነው ማለት ነው። ዜን ፖዚቲቭ ኦር ኔጌቲቭ ሳይን ኢንዲኬት ዘ ዳይሬክሽንስ ኦፍ ኮሙቭመንት። ለምሳሌ ፖዚቲቭ ከሆነ ኮሪሌሽንሺፓቸው ለምሳሌ የባንክና የኢንሹራንሱ ኮሪሌሽን ናቸው ፖዚቲቭ ነው ማለት ሁለቱም ሬት ኦፍ ሪተርን እያደጉ ይሄዳሉ ማለት። ኔጌቲቭ ደግሞ ካለ አንዱ ሲቀንስ አንደኛው አብሮ ይቀንሳል፣ በተመሳሳይ ዳይሬክሽን ነው የሚሄዱት ማለት። then the absolute value of correlation indicate relatively strength of association። ተመሳሳይ ቫልዩ ካላቸው ደግሞ ምንድነው በጣም ስትሬንግዝ መሆናቸውን ያሳየናል። and the closer correlation between ለምሳሌ በኢንሹራንስ እና በባንኩ መካከል ያለው ኮሪሌሽን ፖዚቲቭ አንድ መጣለ ማለት ምን ማለት ነው? they have a strong association ማለት። ኔጌቲቭ ዋን ሲሆንም ተመሳሳይ ስትሮንግ አሶሲዬሽን ነው፣ ነገር ግን ፖዚቲቭ ኮሪሌሽን እና ኔጌቲቭ ኮሪሌሽን እንለዋለን ማለት። ለምሳሌ ፖዚቲቭ ኮሪሌሽን ስንል the variable have moved together። ፖዚቲቭ ከሆነ አማውንቱ ሊለያይ ይችላል። አንደኛው በአንድ ብር ሲጨምር አንደኛው በ50 ሊሆን ይችላል። ነገር ግን move together ናቸው፣ አብረው ይጨምራሉ ፖዚቲቭ። ኔጌቲቭ ደግሞ ስንል the variable move in opposite direction። ለምሳሌ የባንኪንግ ኢንዱስትሪው ከፍ ሲል የኮንስትራክሽን ኢንዱስትሪው ዝቅ በማለቱ ምክንያት ባንክ ላይ ያለን ሪተርን ከፍ ይላል፣
ኮንስትራክሽን ላይ ያለን ሪተርን ይቀንሳል። ስለዚህ እነዚህ ሁለቱ ምን ሊሆኑ ይችላሉ? ኮሪሌሽን ኔጌቲቭ ኮሪሌሽን ሊሆን ይችላል። ዜሮ ከሆነስ ኮሪሌሽናቸው ዜሮ ሊሆን ይችላል። when the correlation is zero there is no relationship between a variable ማለት በቫሪያብሎች በኢንቨስትመንቶቻችን ወይም በአሴቶቻችን መካከል ምንም አይነት የሚያገናኛቸው ሪሌትድ ቫልዩ ወይም ምንም አይነት ሪሌሽንሺፕ ከሌለ ለምሳሌ ቅድም እንዳለው አንድ ባንኪንግ ኢንዱስትሪ ላይ ኢንቨስት አድርገናል አንድ ደግሞ somewhere ሌላ አንድ ኢንቨስትመንት ደግሞ የግል የሆነ ሱቅ እየሰራ ሊሆን ይችላል ስለዚህ የዛ የሱቅና የባንኩ ምንም አይነት ኮሪሌሽን ላይኖረው ይችላል ስለዚህ የአንዱ ከፍ ማለት የአንዱን ዝቅ ማለት አፌክት ላይ ያደርገው ይችላል በዛ ሰዓት ኮሪሌሽናቸው ዜሮ ሊሆን ይችላል ቀደም እንዳልኳችሁ ፖዚቲቭ 1 ከሆነ ፐርፌክት ፖዚቲቭ ኮሪሌሽን እንለዋለን which means በእኩል አማውንት ነው እየጨመሩ የሚሉት ማለት ነው the relative magnitude of the movement is exactly the same ማለት ከባንክ የምናገኘው rate of return በ20 ሲያድግ ከኢንሹራንስ የምናገኘው በ20 ያድጋል እንዲህ ከሆነ which is correlation coefficient positive 1 ሆኖ exactly 1 negative ሲሆን ደግሞ the variable move exactly opposite each other on the same amount ማለት ለምሳሌ ከባንክ የምናገኘው expected rate of return banking industry ላይ ኢንቨስት በማረጋችን የምናገኘው expected return በ20% ከፍ ሲል ኮንስትራክሽን ላይ የምናገኘው ደግሞ በ20% ዝቅ ካለ ኔጌቲቭ ኮሪሌሽን እንላለን ማለት ነው ለምሳሌ ፖዚቲቭ ሪሌሽንሺፕ የምንለው ይሄ ነው ፖዚቲቭ ሪሌሽንሺፕ ለምሳሌ ይሄኛውን በዚህ በኩል ያለውን ኢንሹራንስ ብንል በዚህ በኩል ያለውን ደግሞ ባንኪንግ ኢንዱስትሪ ስንል ከአንዱ የምናገኘው ኢንቨስትሪ ሪተርን ሲጨምር ወይ ሌላኛው የሚጨምራል ስለዚህ ፖዚቲቭ ሪሌሽንሺፕ ኔጌቲቭ ሪሌሽንሺፕ ደግሞ የምንለው ይሄ ነው ከአንደኛው ለምሳሌ እዚህ ጋር ያየነው ባንኪንግ ቢሆን እዚህ ጋር ያየነው ኮንስትራክሽን ኢንዱስትሪ ላይ የምናገኘው ትርፍ ቢሆን የባንኩ እየቀነሰ ሲሄድ የኮንስትራክሽኑ ምን ያደርግ ሊሄድ ይችላል እየጨመረ ሊሄድ ይችላል ነው ዜሮ ኮሪሌሽን ደግሞ የምንለው ምንም አይነት ግንኙነት የላቸውም ምንም አይነት ሪሌሽን ሁሉም በየራሱ ነው የሚሄደው ምንም አይነት ሪሌሽንሺፕ ምክንያቱም የአንዱ እድገት አንዱን አፌክት ስለማያደርገው ማለት ዜን የኮሪሌሽንን በቁጥር ደግሞ ለመስራት ይሄንን ፎርሙላ መጠቀም እንችላለን the summation of probability of I multiplied by which is possible return minus expected return of x multiplied by possible return of y minus expected return of y divided by standard deviations of x and multiplied by በሁለቱ ብዜት እናካፍለዋለን የሁለቱን ስታንዳርድ ዲቪዬሽን የኤክስንም የዋይንም ለምሳሌ ሁለት ኢንቨስትመንት ብቻ ብለን ነው እዚህ ጋር ያየን ያለነው ስለዚህ ኤክስ ስታንዳርድ ዲቪዬሽን እና ዋይ ስታንዳርድ ዲቪዬሽን እናባዛለን ከላይ ላይ ይመጣልን ቁጥር እናካፍላለን ማለት ለምሳሌ ይሄ ኤግዛምፕል ተሰጥቶናል consider a portfolio of two investment venture under three different economic climate ነው ቅድም እንዳየነው bad average or good economic situation ተሰጥቶናል probability of states ተሰጥቶናል 20% 60% እና ቀደም ብያቸው probability ሲደመር አንድ መምጣት አለበት ኦኬ and possible rate of return ደግሞ ተሰጥቶናል bad በሚሆንበት ጊዜ probability 20 ከሆነ ከx የምናገኘው ሪተርን 0 ነው ከy ኔጌቲቭ 10 ይሆናል average economic condition በሚሆንበት ጊዜ probability 60 ነው ከx ልናገኝ የምንችለው possible return 10 ነው ከዋይም ተመሳሳይ 10 ነው good economic condition ደግሞ ሲሆን probability 20 ነው good economy የመሆን እድሉ 20 ነው ማለት average የመሆን እድሉ 60 ነው bad የመሆን እድሉ ደግሞ 20 ነው ማለት ዜን ከx የምናገኘው ሪተርን possible return 20 ነው y ደግሞ ከy ደግሞ 40 ነው ስለዚህ ኮኤፊሺየንት ነው የተጠየቅነው የኮኤፊሺየንት ፎርሙላ ቅድም ያስቀመጥነው ይሄ ስለዚህ መጀመሪያ ምን ማድረግ አለብን expected return of x and expected return of y መስራት አለብን ስለዚህ ምን እናርግ expected return on x ለማግኘት ቅድም በሰራ ነው which is expected return of portfolio formula መሰረት መስራት እንችላለን probability 0.2 multiplied by 0 ሲደመር probability 6 multiplied by possible value of x 10% ሲደመር probability of 20% multiplied by and possible return of 20% ማለት ስለዚህ አጠቃላይ ከx እናገኛለን ብለን ኤክስፔክትድ የምናደርገው አማውንት ስንት ነው 10 ሪተርን 10% ነው ሪተርን
የዋይንም ለማግኘት ተመሳሳይ ነው 0.2 multiplied by negative 10 ሲደመር 0.6 multiplied by 10% plus 0.2 multiplied by 4% እናደርጋለን ማለት ነው ስለዚህ ስንት ይሆናል 12% እዚሽ ጋር እቺኛው 5 የለችም እሺ ፐርሰንት ነው 40% ነው 40% ነው እቺ 5ን በፐርሰንት ተቋት እቺን 5ን አጥፉና ፐርሰንት አርባ ዜን ስንት ይሆናል ማለት ነው 12% ይሆናል ማለት ስለዚህ የኤክስ ኤክስፔክትድ ሪተርኑ 10 ሲሆን የዋይ ኤክስፔክትድ ሪተርኑ ደግሞ 12 ነው ማለት ዜን ይሄን ካገኘን በኋላ ምን መስራት አለብን አሁንም ስታንዳርድ ዲቪዬሽን መስራት አለብን ስታንዳርድ ዲቪዬሽንስ ኦፍ ኤክስ እና ስታንዳርድ ዲቪዬሽንስ ኦፍ ዋይ መስራት አለብን ስለዚህ ቅድም በሰራነው ፎርሙላ የኤክስ እና የዋይን ስታንዳርድ ዲቪዬሽን እንሰራለን ዜን ስታንዳርድ ዲቪዬሽን ደግሞ ለመስራት ምን ብለናል possible return ሲቀነስ expected ስንት ነች የኤክስ expected 10 ነው ስለዚህ 0 ሲቀነስ 10 ስኩዌር ሲባዛ በ20% ይሄው 0 ሲቀነስ 10 ስኩዌር ሲባዛ በ20% ሲደመር 10 ሲቀነስ 10 ሲባዛ በ60% 10 ሲቀነስ 10 ስኩዌር ካረግነው በኋላ በ60% እናባዛዋለን ሲደመር አሁን ደግሞ 20 ሲቀነስ 10 ሲባዛ በ20% ማለት 20 ሲቀነስ 10 ስኩዌር እናደርገውና በ20% ስናባዛው እና ከራዲካል ስናወጣው ስንት ይሆናል ስታንዳርድ ዲቪዬሽንስ ኦፍ ኤክስ 6.3246% ይሆናል ማለት የዋይንም ለማግኘት ተመሳሳይ ነው ኔጌቲቭ 10 ማይነስ 12% ስኩዌር ካረግነው በኋላ በ20% እናባዛዋለን ዜን ሲደመር እዚህ ጋር ሲደመር 10 ሲቀነስ 12 ሲባዛ በ60% 10 ሲቀነስ 12 ስኩዌር እናደርገዋለን ሲባዛ በ60% ሲደመር አሁንም 40 ሲቀነስ 12 ስታንዳርድ ኤክስፔክትድ ሪተርን 12 ስለሆነ ስኩዌር እናደርገውና ፕሮባቢሊቲው ስንት ነው 20% ነው ዜን ከራዲካል ስናወጣው ስንት ይሆናል 16% ይሆናል ስለዚህ አሁን ኤክስፔክትድ ሪተርን የሁለቱን አግኝተናል ስታንዳርድ ዲቪዬሽናቸውም የሁለቱን አግኝተናል ዜን ከዚህ በኋላ ይሄኛውን የኮሪሌሽን ፎርሙላ መጠቀም እንችላለን ማለት የኮሪሌሽን ፎርሙላ ደግሞ ምን ነው የሚለን ፕሮባቢሊቲ የእያንዳንዱ ፕሮባቢሊቲ ዜን ቅንፍን ከፍትና ፖሲብል ሪተርኑ ሲቀነስ ኤክስፔክትድ ሪተርኑ ያረግን ዲቫይድድ ባይ ለስታንዳርድ ዲቪዬሽናቸው እናረጋለን ዜን ምን እና ፕሮባቢሊቲው ስንት ነው የመጀመሪያው ለምሳሌ 20% ነው and multiplied by 0 minus 10% ዜን እንደገና ደግሞ የዋይ እናረጋለን የዋይ ደግሞ ኔጌቲቭ 10 minus expected return የዋይ ስንት ነው 20% ነው ሲደመር ፕሮባቢሊቲውን ደጋሚ እንወስዳለን 60% ፕሮባቢሊቲ ዜን የኤክስ ስንት ነው 10% ነው ፖሲብል ሪተርኑ ማይነስ ኤክስፔክትድ ሪተርኑ ስንት ነው 10% ኢንቱ አሁን ደግሞ የዋይን እናስገባበታለን የዋይ ደግሞ ስንት ነው ዋይ ፖሲብል ሪተርኑ አቨሬጅ ሲሆን 10% ነው ማይነስ ኤክስፔክትድ ሪተርኑ ስንት ነው 12 ነው ሲደመር የጉድ በሚሆንበት ጊዜ ደግሞ ፕሮባቢሊቲው ስንት ነው 20% ነው ዜን የኤክስ ፖሲብል ሪተርን ስንት ነው ጉድ በሚሆንበት ጊዜ 20 ነው ኤክስፔክትድ ሪተርኑ ስንት ነው 10 ሲቀነስ 10 multiplied by የዋይ ፖሲብል ሪተርን ስንት ነው 20 ዜን ማይነስ ኤክስፔክትድ ሪተርን ኦፍ ዋይ ደግሞ ስንት ነው 12 ነው ስለዚህ ይሄንን ከላይ ያለውን ሰርተን ለታች ለስታንዳርድ ዲቪዬሽን ደግሞ ቅድም ስንት አግኝተናል 16% እና 6.324% አግኝተናል ስናካፍለው ስንት እናገኛለን ማለት ነው ፖዚቲቭ 0.988 እናገኛለን ስለዚህ the correlationship between የሁለቱ ኢንቨስትመንት በኤክስ እና በዋይ መካከል ያለው ኢንቨስትመንት near to 1 ነው ወይም ደግሞ highly positive correlation ያላቸው ማለት ነው ፐርፌክት ልንል ያልቻለው ለምንድን ነው exactly 1 ስላልሆነ ነው ስለዚህ they have a positive correlation which means የኤ ሪተርን ሲያድግ የዋይም አብሮ ያድጋል ማለት ምን ማለት ነው ይሄ 0 ነው ይሄ ኔጌቲቭ ነው የዚህ ወደ 10 ሲመጣ ይሄኛውም ወደ 10 መጣ ይሄ ወደ 20 ሲመጣ ይሄኛው ወደ 40 መጣ ስለዚህ አንዱ ሲያድግ ሌላኛው አብሮ ያድጋል ማለት ነው ፖዚቲቭ ኮሪሌሽን አላቸው ኦኬ ሌላኛው to a security portfolio risk ነው ቅድም እንዳለው ፖርትፎሊዮ ሪተርን እንዳለ ሁሉ ፖርትፎሊዮ ሪስክ አለ ማለት ነው ፖርትፎሊዮ ሪስክን ዲተርማይን ማድረግ አለብን ስለዚህ ፖርትፎሊዮ ሪስክን ዲተርማይን ለማድረግ የምንጠቀመው ፎርሙላ ይሄንን ነው
weight እያንዳንዱ ኢንቨስት ያደረግነው weight-ን ስኩዌር ያደረግን በስታንዳርድ ዲቪዬሽኑ እናባዛዋለን ዜን ሲደመር ለምሳሌ ሁለት ኢንቨስትመንት ቢኖረን x እና y ላይ ኢንቨስትመንት ቢኖረን ስለዚህ weighted of x square multiplied by standard deviations of x square እናደርጋለን then multiplied by weighted of y when proportion of y multiplied by standard deviations of y plus እናደርግና 2 multiplied by proportion of x proportion of y multiplied by standard deviations of x and y and the last ምን እናደርጋለን በኮሪሌሽኑ እናባዛዋለን then total ያገኘነው ቫልዩ ደግሞ በ0.5 እናደርጋለን ይሄ ምን ይሰጠናል the portfolio risk ነው 2 3 4 5 ኢንቨስትመንቶች ቢኖሩን እያንዳንዱን ኢንቨስትመንት ቀደም ባየነው ፎርሙላ ሪስካቸውን ዲተርማይን ማድረግ ይችላል ወይ ስታንዳርድ ዲቪዬሽን ወይ ኮኤፊሺየንት ቫሪዬሽን በመስራት ነገር ግን 2 3 4 ኢንቨስትመንት በሚኖሩን ሰዓት የተለያየ ቫሪዬሽን የተለያየ ዲቪዬሽን ስለሚኖራቸው ምን መስራት አለብን ፖርትፎሊዮ ሪስክ መስራት አለብን Take an example to illustrate the applications of the formula for portfolio risk we have two assets ሁለት አሴት አሉን expected return on x 20% ነው expected rate of return y 10% ነው then standard deviation የx 10% ነው የy 5% ተሰጥቶናል ኮሪሌሽናቸው 0.6 ተሰጥቶናል ኮቫሪያንስ 30 ይላል ይሄንን አንጠቀመው ፎርሙላው ላይ ስለማንከተው then portfolio is composed of 50% investment in each ነው ከጠቅላላ ኢንቨስትመንት ውስጥ 50% ነው x 50%ን ዌይት ይወስዳል b 50% y 50%ን ዌይት ይወስዳል ነው ስለዚህ የ100 ብር ኢንቨስት ብናደርግ 50 ብሩ የx ነው 50 ብሩ ደግሞ የy ነው ከጠቅላላ ፖርሽን ውስጥ 50% ነው የሚካፈሉት then first we are required to expected return on portfolio ነው የተጠየቀው expected return on portfolio ደግሞ ስንጠየቅ ምን ማድረግ አለብን ዌይቱን በኤክስፔክትድ ሪተርን ነው የምናባዛው የኤክስ ዌይት ስንት ነው 50% ነው ምክንያቱም ከጠቅላላ ፖርሽኑ የሚወስደው 50% ስለሆነ ሲባዛ በኤክስፔክትድ ሪተርኑ በ20 ሲደመር የዋይ ዌይቱም 50% ነው ምክንያቱም 50 ስለሆነ ሲባዛ ኤክስፔክትድ ሪተርን ኦን ዋይ ደግሞ ስንት ነው 10% ነው ስለዚህ ኤክስፔክትድ ፖርትፎሊዮ ሪተርኑ ስንት ይሆናል ማለት ነው ከሁለቱ ኢንቨስትመንቶች ልናገኝ ያሰብነው ፖርትፎሊዮ ሪተርናችን 15% ነው ማለት ዜን ፖርትፎሊዮ ሪስኩን ደግሞ ለማግኘት ዌይቱን የኤክስ ለምሳሌ ስንት ፖርሽን ያለው 50% ፖርሽን ያለው ስኩዌር then multiplied by standard deviation ስንት ነው 10% ነው ስኩዌር ሲደመር የቢ ዌይቱ ስንት ነው 50 የዋይ ዌይቱ ስንት ነው 50 ስለሆነ 50 ስኩዌር ሲደመር የዋይ ስታንዳርድ ዲቪዬሽን ስንት ነው 5% ነው እዚህ ጋር ወይችን ምልክት ላድርግላችሁ እቺኛው ቻቻ ስለዚህ የዋይ ዌይትድ ሬቱ ስንት ነው 50 ነው 50% ነው ስለዚህ ስኩዌር እናደርጋለን በዚህ ፎርሙላ መሰረት ዜን የዋይ ስታንዳርድ ዲቪዬሽኑ 5% ነው ስኩዌር እናደርጋለን ሲደመር 2 times weight of y weight of x and multiplied by standard deviations of x and standard deviations of y and multiplied by the correlations of x and y and into ሁሉንም በምንድነው ስኩዌር የምናደርገው the power of የምናደርገው 0.5 ስለዚህ 2 multiplied by የx weight 50% ነው የy weight 50% ነው የx standard deviation 10 ነው የy standard deviation 5 ነው and correlationአቸው ደግሞ ስንት ነው 0.6 ነው then ሁሉንም ከጨረስን በኋላ the power of 0.5 ስናደርገው ፖርትፎሊዮ ሪስካችን ስንት ይሆናል ማለት ነው 6.8 ነው ማለት 6.8% ይሆናል ማለት የፖርትፎሊዮ ሪተርኑ 15% ነው የፖርትፎሊዮ ሪስኩ ደግሞ 6% ለምንድን ነው ይሄንን ፖርትፎሊዮ ሪስክ የምንሰራው እያንዳንዱን መስራት ስለማንችል ኮምባይን የሁሉንም አሴቶች ሰብስበን ነው በዚህ መልኩ የምንሰራው ማለት ነው Okay, ሌላኛው correlation and return and risk for two asset portfolios እና the risk of any single proposed asset investment should not be viewed independently for other ስለዚህ
ፖርትፎሊዮ የምናወራ ከሆነ the group of investment የምናወራ ከሆነ የአንዱን አሴት ኢንቨስትመንት ሪስክ እና ሪተርን ለብቻው ማየት አንችልም ምክንያቱም ፖርትፎሊዮ እስካለን ድረስ አንዱን አፌክት ስለሚያደርግ ማለት the new investment must be considered in light of their impact on the risk and return of portfolio asset ማለት ስለዚህ አዲስ ኢንቨስትመንት የምንጨምር ከሆነ ቀደም እንዳለው ባንኩን ኢንሹራንሱ ኮንስትራክሽን እንዳለ ሆኖ ሌላ አዲስ ኢንቨስትመንት የምንጨምር ግሩፕ ኦፍ ኢንቨስትመንት ውስጥ የምናካተት ከሆነ ይህ የሚመጣው ኢንቨስትመንት ፖርትፎሊዮ ላይ ሪስኩንና ሪተርኑ ላይ ያለውን ኢምፓክት ማየት አለብን ሌላኛው to reduce the overall risk ወይም to diversify ለማድረግ ምን ማድረግ አለብን ነው ፖርትፎሊዮ ሪስካችንን ለመቀነስ it is best to combine or add the portfolio of assets that have negative or low positive correlation ምን ማለት ነው ለምሳሌ ባንክ ኢንዱስትሪ አለን ኢንሹራንስ ኢንዱስትሪያል ኢንቨስትመንት አለን ስለዚህ ሪስኩን እናይና ለምሳሌ 20% ከሆነ ፖርትፎሊዮ ሪስኩ ይሄንን ሪስክ ፖርትፎሊዮ ሪስካችንን ለመቀነስ ምን ማድረግ እንችላለን ሌላ ከባንኪንግ እና ከፋይናንሻል ኢንዱስትሪው ጋር የማይገናኝ ላይ ኢንቨስት እናደርጋለን ምክንያቱም እነዚህ ሁለቱ ኔጌቲቭ ሪሌሽንሺፕ ያላቸው ወይም ሎ ፖዚቲቭ ኮሪሌሽንሺፕ ስለሚኖራቸው የአንዱ ዝቅ ቢል የአንዱ ከፍ ያደርጋል ኦፍሴት ያደርግልናል ማለት ስለዚህ if we invested on another types of investment which have negative relationship with our current investment ካለን ኢንቨስትመንት ጋር ኔጌቲቭ ኮሪሌሽንሺፕ ያለው ሌላ ኢንቨስትመንት ብናደርግ ፖርትፎሊዮ ሪስኩን መቀነስ እንችላለን ማለት ነው the negative correlation asset reduce risk more effectively than uncorrelated asset ማለት ነው uncorrelated የሆነ ኢንቨስትመንት ምንም የማይገናኝ ላይ ኢንቨስት ከምናደርግ ይልቅ ኔጌቲቭ ብናደርግ በአንዱ ከፍ ሲል በአንዱ ዝቅ ስለሚያደርገው ፖርትፎሊዮ ሪስካችንን ማኔጅ ማድረግ እንችላለን ማለት ነው ሌላኛው uncorrelated asset reduce risk more effectively than a positively correlated asset ምን ማለት ነው ቀደም እንዳልነው ነው ባንክ ላይ ብቻ ለምሳሌ ባንክ ላይ ብቻ ኢንቨስት አድርገን ከሆነ የባንኩን ሪስክ መቀነስ ከፈለግን uncorrelated የሆነ ከባንክ ጋር የማይገናኝ በምንም ፖዚቲቭም ኔጌቲቭም የማይገናኝ ኢንዱስትሪ ላይ ሄደን ኢንቨስት ብናደርግ ይሻላል ኢንሹራንስ ላይ ኢንቨስት ከምናደርግ ማለት ምክንያቱም ኢንሹራንስ እና ባንክ ፖዚቲቭሊ ኮሪሌትድ ናቸው አንዱ ሲጨምር አንዱ ይጨምራል አንዱ ሲጨምር አንዱ ይጨምራል ስለዚህ ሪስኩን መቀነስ ከፈለግን uncorrelated asset reduce more effectively than positive correlated asset ስለዚህ ፖዚቲቭ ኮሪሌትድ አሴት የምናስገባ ሪስኩን አንቀንስም ምክንያቱም ሲያድጉ ማብሮ ያድጋሉ ሲቀንሱ ማብሮ ይቀንሳሉ ነገር ግን uncorrelated ይሻላል ከፖዚቲቭ ኮሪሌትድ in order to reducing risk ከuncorrelated ደግሞ የትኛው ይሻላል ኔጌቲቭ ኮሪሌትድ ይሻላል ማለት and perfectly correlated asset cannot be reduced portfolio perfect ቅድም እንዳልኳችሁ ፖርትፎሊዮ ላይ ተመሳሳይ ኮሪሌትድ የሆኑ ተመሳሳይ ኢንዱስትሪ ላይ ያሉ ነገሮች ላይ ኢንቨስት የምናደርግ ከሆነ ፖርትፎሊዮ ሪስኩን አንቀንሰው ወይም በሌላ ቋንቋ ምን አላደረግንም ማለት ነው ዳይቨርሲፋይ አላደረግንም ሪስካችንን ማለት ባንኪንግ እና ኢንሹራንስ ተመሳሳይ ናቸው ስለዚህ አሁንም ተመሳሳይ ዳይሬክትሊ ኮሪሌትድ የሆኑ ቦታ ላይ ኢንቨስት የምናደርግ ከሆነ ሪስኩን ሪዲዩስ ልናደርገው አንችልም ማለት ነው ኦኬ ውድ ቤተሰቦቼ ኔክስት የዚህን ቻፕተር ቀጣይ ክፍል ታይፕስ ኦፍ ሪስክ የሚለውን ይዤላችሁ እመጣለሁ እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳትረሱ